ድንግዝግዝ መስታወት ሊያመልኩት አይገባም መድኃኔዓለም ኢየሱስ ክርስቶስ። ሙሴ በምድረ በዳ መና አውርዶ ባህር አሻግሮ ህዝቡን መግቧል። አንተም ጥብሪያዶስ ባህር አጠገብ ህዝቡን አንዳችስ እንኳን ሳይኖራቸው ሳያርሱ ሳያጭዱ ጎተራ ሳይኖራቸው ሁለቱን አሳ አምስቱን ህብስት አበርክተ በለመለመው ሳር መስክ ላይ አሰማርተ መግባል። መግቦትን አይተው ትህትናን አይተው የዋህነትን አይተው ሙሴን ይለዋል። ሙሴ አስርቱን ህግጋት እግዚአብሔር እንዲላቸዋል ብሎ ሰጥቷል። አንተ ግን እኔ ግን እንዲላለው ብለ ሰጥታልና ሙሴን ይለዋል ብለውታል። ከነቢያቱም አንዱ ነው ይለዋል። የትምህርቱን ጽናት ተመልክተው እናንተስ ማን ትሉኛላችሁ? ከኔ ጋር ናችሁ? ይሄ ሃይማኖት ነው ምእመናን። ዳስን ሊያሰራ የሚያስችል ሃይማኖት። እናንተስ እኔን ማን ትሉኛላችሁ? የሐዋርያትን አንደበት አንደበቱ አድርጎ ቅዱስ ጴጥሮስ አንተ ሙሴ አይደለህም፣ አንተ ኤልያስ አይደለህም፣ አንተ ኤርሚያስም ኢሳያስም አይደለም። እንዲህ ብለው ዮሐንስ መጥምቅንም ቀድሞ ጠይቀውት ነበረ። አንተ ኤልያስ ነህን? አንተ ኢሳያስ ነህ ወይስ ማን ነህ ብለው ጠይቀውት ነበረ። ዮሐንስ መጥምቅን ኦሪትን ያዙ ዕብራውያን እምነታቸው ዕውቀት ስላይደለ ማለት ዕውቀታቸው እምነት ስላይደለ እምነት ስለሌላቸው በጥርጣሬ ይናገሩ ነበረ። መጥምቀ መለኮት ቅዱስ ዮሐንስንም እንዲህ ብለውት ነበረ። አንተ ግን እንደዛ አይደለህም። እኔ ማን ነኝ? አንተ የሕያው የእግዚአብሔር ልጁ ነህ። በስልጣን የምትተካከለው በባህሪ የምትመስለው ተቀዳሚ ተከታይ የሌለ አቻ ኩያ ተፎካካሪ የሌለ ወልድ ዋህድ ስግው ቃል ቅድመ ዓለም ከአባት ጋር እኩል ትክክል ያለ ያለ እናት ከአብ የተወለድክ ቃል አማ በአባትህ በልብህ ህል ሆነ የምትኖር ዓለምን የምታስተዳድር ቃል አንተነ። የመንፈስ ቅዱስ ቃል አንተነ። ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስተ በተዋህዶ የተገለጥክ አንተነ አለው። አንተ ስግው ቃለ በዚች ቃልነት ተነስቼ አለው ቅዱስ ጴጥሮስን። ጴጥሮስ አንተ ኬፋ ብለው አባት ስም አውጥቶልህ ነበረ። ከእንግዲህ በኋላ ስምን ለውጬዋለሁ፣ ጴጥሮስ ትባላለህ። ሐለት ነህ፣ መሰረት ነህ። በአንተ ቃልነት አሁን በተናገርከው ምስክርነት ላይ ተነስቼ ቤተ ክርስቲያኔን ምን አደርጋታለሁ? አንጻታለሁ። ይሄ ነው መሰረቱ። ተዋህዶ መሰረቷ ይሄ ነው። ይሄ የእምነት መሰረት ነው። በዚህ ላይ ተነስተው ነው ሊቃውንተ ቤተ ክርስቲያን አንቀጽ ሃይማኖትን የተናገሩት፣ የደረሱት፣ የጻፉት፣ ሐዋርያት የሰበኩት ይሄ ነው። ይሄንን ቃል መሰረት አድርገን ሰበክን አለ እኮ ቅዱስ ጴጥሮስ። በሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 17 ላይ ስንመለከት ከቅዱሱ ተራራ ላይ ድምፅ ሰማን፣ የምወደው ልጄ ይሄ ነው፣ እርሱን ስሙት አለን። ያንን የእግዚአብሔርን አብ ምስክርነትን ወስደን የእግዚአብሔር ልጅ እግዚአብሔር ነው ብለን ከቅዱሱ ተራራ ላይ የሰማነውን ለዓለም መሰከርን። ይሄ ነው ምስክርነት አለ። ይሄ የሃይማኖት መሰረት ነው። ጴጥሮስ አንተ ሐለት ነህ፣ በአንተ ምስክርነት ላይ ተነስቼ ቤተ ክርስቲያኔን አንጻታለሁ። የሲኦል ደጆች ምን አድርጓትም አይችሏትም፣ አንዋውጿትም። የሲኦል ደጆች የማይችሏትን የማያጠፏትን ነገስታት በቤተ መንግስት መክረው መናፍቃን በየዋሻው በየስልቻው ውስጥ መክረው የማያጠፏትን ሐለት ላይ የታነጸችዋን ቤተ ክርስቲያኔን በአንተ ቃልነት ተነስቼ አንጻታለሁ። ሰዎች እምነት አላቸው። ብንራብ ያበላናል፣ ብንጠማ ያጠጣናል፣ ብንታመም ይፈውሰናል የሚል እምነት አላቸው። ምድራዊ ነው። ያንን በማግስቱም በሚቀጥለውም ቀን በሚቀጥለውም ቀን ሊያሳድጉት፣ ሊያሳንሱት፣ ሊለውጡት ይችላሉ። የእነሱ አስተሳሰብ ነው፣ ደካማነት ነው። ይህችን ቃል ግን መሰረት አድርጌ የማንጻትን ቤተ ክርስቲያን ማንም ሊያፈርሳት አይችል። አይደለም ቤተ ክርስቲያን፣ መጽሐፍ ቅዱስ እኮ እንደሚያስተምረን እግዚአብሔር ያጣመረውን ሰው ምን አድርገው ይላል? አይለየውም። አይደለም እርሱ የሚታመንበትን መሰረተ እምነት፣ ሃይማኖት፣ መንገድ፣ ከእግዚአብሔር ጋር የምንገናኝበት መንገድ፣ ሰዎች አንሄድባትም የሚሏትን መንገድ ነቢዩ ኤርምያስ እንዳስተማረን በመንገድ ላይ ቁሙ
أيقو يقدم أشون من غير أيقو برسو أملا هيدو لنفساتشو من تغنيان لاتشوال كني قرناشو لنفساتشو عرفت تغنيان لاتشو بعلم لاي تغوزون تغوزن عرفت مسات من غير الله من غير يتبالو هاي ما نوتنو كبزيار قرم يقنانين هاي ما نوت ببرايس داريك يبالال وقزو فنوت اقزيابير سونا اقزيابير ميقنانيو بات من غير نو سولومون لسوك أنمت مسل من قد عليك هسامي واتفاتنا على ما يعني تكتلات يا دبو تكل تكتلات من قد أنمت مسل سون وده موت متادرس اتشجن رفت متاسد من قد يقدمك شيطان من قد أيقو برسو عملا هدو اغيابيرن تغنيو بات الله شو اغيابيرن من نغني بات من قد كريستوس بفليبوس كيساريا ترارا لاي لبيدروس مسكرو تنامان بيدروس مسكرو لسونا جرو بانتك على النت أنا سأجيب بيتا كريستيانين من أدر قاتلوا عن ساعات هالو إن إدروس مسكروان قال تجمع تولتان مدينة عالم يسوع كريستوس هواريات اللي أكبر شتو فلقو بس الدستان يوم أن ودرجم ترارا لا يزوا تشوتا كفود على ترارا لا يزوا تشوتا كي يروساليم بس تمر عبكون توري عبار بس تمر عبكون يالا ترارانو